ሰላም ሰላም እንዴት ናችሁ? የቢ7 ግራፊክስ የዩቲዩብ ቻናል ላይ ተከታታዮች ይህ እንደ መጀመሪያ ቪዲዮዬ ዛሬ የማሳያችሁ በጣም ወሳኝ ነገር ነው። እንደ መጀመሪያም በጣም ጥሩ ነገር አይ ቲንክ የለቀኩላችሁ ይመስለኛል። ይህን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ተመልካቾቼ በጣም ወሳኝ ነገር ነው። እዚህ ጋር የማሳያችሁ በዚህ ቪዲዮ ምንድነው እሱም ኦኬ ወደ ገደለው ስንገባ ኢንቫቶ ኤለመንት የሚባል ኤለመንት የሚባል ዌብሳይት ታውቃላችሁ። ስፔሻሊ ግራፊክስ ዲዛይነር የሆናችሁ ሰዎች በደንብ ታውቁታላችሁ። ነገሮችን ኢዝሊ አፎርድ ማድረግ አትችሉም፣ መግዛት አትችሉም። ብር ይጠይቃችኋል፣ አካውንት ይጠይቃል፣ ብዙ ነገር አለ። እሱ ነገር ማስቀየረት የሚችል እያንዳንዷን ነገር ኢንቫቶ ኤለመንት ላይ ያሉትን ሪሶርሶች በቀላሉ ዳውንሎድ የምታደርጉበትን ነገር ማሳያችሁ ይሆናል። ወደ ቱቶሪያሉ። እሺ ኢንቫቶ ኤለመንትን ዛሬ ክራክ ልናደርገው ነው። እንዴት በቀላሉ የተከለከለውን ነገር እንዴት በቀላሉ ዳውንሎድ ማድረግ የምንችልበት ነገር አሳያችኋለሁ ማለት ነው። ስለዚህ እዚህ ጋር ኢንቫቶ ኤለመንት እዚህ ጋር ገዝ ያደርገዋል አመጣለን። በጣም አሪፍ። ከዛ በኋላ እዚህ ጋር እንገባለን። ኦኬ እሺ እንደምታዩት ይሄ ይመጣል። ጌት አንሊሚትድ ዳውንሎድ ይላል። ያው እዚህ ጋር ሳይን ኢን አድርግ ይላል። ሳይን ኢን ብታደርጉም ደግሞ ያን ያክል ምንም ፍሪ አክሰስ አይኖራችሁም። ስለዚህ ይሄን እዚህ ጋር ጌት አንሊሚትድ ዳውንሎድ የሚለውን እናጠፋውና በቃ ሁሉን ነገር አክሰስ ማድረግ የምንችልበት ነገር አሳያችኋለሁ ማለት ነው። መጀመሪያ እዚህ ጋር ከገባን በኋላ እናደርጋለን ኒው ታብ ከፍተን በአዲስ ታብ ኩኪስ ኤዲተር የምትለዋን እዚሽ ጋር ይችን እንጽፍለታለን። ጉግል ላይ ሰርች ታደርጋላችሁ። ኩኪስ ኤዲተር የምትለዋ ስትመጣ ይቺ ምንድነች? ይቺ ነገር አድቫንስ የምትደረግ ምንድነች? ኦሬዲ ፕለጊን ነች። እና ይቺን ኦሬዲ ፕለጊን አድቫንስ የምትደረግ ኤክስቴንሽን ፕለጊን ለብራውሰራችን እናቀብለዋለን ማለት ነው። በጣም ወሳኝ ነገር ነች ይቺ ነገር። ኦኬ እቺ ስትመጣ እኔ አሁን እዚህ ጋር ሪሙቭ ፍሮም ክሮም ይላል። ዳት ሚንስ እዚህ ጋር እኔ ኦሬዲ ስለጫንኩት ነው። ስለዚህ የእናንተ ምን ይሆናል? አድ ቱ ክሮም ይሆናል ማለት ነው። ስለዚህ አድ ቱ ክሮም ትሉታላችሁ። አድ ቱ ክሮም ካደረጋችሁት በኋላ ወደ ሪሙቭ ቱ ክሮም ከተወሰነ ደቂቃ በኋላ ወይም ሰከንዶች በኋላ እንደ ኢንተርኔታችሁ ፍጥነት ሪሙቭ ቱ ክሮም በመሆን ይቀየራል ማለት ነው። ልክ እንደኔ ይሆናል ማለት ነው። ዳት ሚንስ ምንድነው? ኦሬዲ ጭኗል ማለት ነው። ተጭኗል ማለት ነው። ኦኬ ከዛም በመቀጠል ምን እናደርጋለን? የተጫኗን እዚሽ ጋር በመግባት እዚሽ ጋር እናገኛታለን። ራሷ ነው ትመጣለች። እዚሽ ጋር የበርገር ምልክት ይቺን እናደርጋታለን ጋይስ። ዲሌት ኦል የሚለውን እንጫናለን። ዲሌት ኦል የሚለውን እንጫንና እዚህ ጋር ኮድ አለ። ይሄን ኮድ እሰጣችኋለሁ፣ ዲስክሪፕሽን ላይ አስቀምጥላችኋለሁ። ይሄን ኮድ ምን ታደርጉልኛላችሁ? ትሞሉታላችሁ ማለት ነው። እዚህ ጋር ይሄን ኮድ ትሞላላችሁ። ይሄን ኮድ ጽፋችሁ ኮንትሮል ፕላስ ኤ ለሁሉንም ኮፒ ለማድረግ ሰሌክት ለማድረግ ከዛም በመቀጠል ብራውሰራችን ላይ እንሄድና እቺ እዚህ ጋር ኩኪሳችን ላይ ኩኪሳችን ላይ የሚበላ ኩኪስ አይደለም ደግሞ ኩኪሳችን ላይ በመግባት ኢምፖርት በማለት እዚህ ጋር አይታችሁታል አይደለ? ኩኪስ እቺን እንጫናለን። ዲሊት ካደረግን በኋላ ኢምፖርት እናደርገዋለን። ምንድነው ኢምፖርት የምናደርገው? ኩኪስ፣ አዲስ ኩኪስ። ስለዚህ ኩኪሳችንን እንደዚህ እንሰራለን ማለት ነው ጋይስ። ኦኬ በመቀጠል ኢምፖርት እንለዋለን። ኩኪስ ዌር ክሬትድ። ኦኬ ክሬትድ ሆኗል እያለን ነው ጋይስ። በጣም አሪፍ። ከዛ በመቀጠል ምን እናደርጋለን? ፋይናሊ የዋን ኤንድ ኦንሊ ሪሎድ ስናደርገው ይሄው እንደምታዩት ተከፈተልን ጋይስ። በጣም ደስ ይላል። ስዊች ቱ አኑዋል ይላል። ዳት ሚንስ በቃ ኦልሬዲ ግራንትድ ነን። በቃ ፐርሚሽን አግኝተናል ማለት ነው። አካውንት ኢዚሊ ክሬት አድርገናል ማለት ነው። ኦኬ ስለዚህ አሁን አንድ ሪሶርስ እዚህ ኢንቫቶ ኤለመንት ላይ
አንድ የሆነ ፋይል ዳውንሎድ በማድረግ አሳያችሁ ይሆናል። እንዴት ዳውንሎድ ማድረግ እንደምትችሉም በዛው ማሳያችሁ ይሆናል። ኦኬ እንደምታዩት ሎድ እያደረገ ነው። ሎድ እያደረገልን ነው። ኦኬ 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 እዚህ ጋር እንደምታዩት ነገር አለው። ይህን ነገር ግን በእንትን ብናደርገው በጣም አሪፍ ይመስለኛል። አይ ቲንክ እስኪ በአንድ ጊዜ ካስገባችሁት በኋላ በቃ ያስቸግርም ፔስት ቢሆን እሺ ወዳጆቼ ፔስፒዮን ቪፒኤን ኮኔክት አድርጎልኛል። ስለዚህ ሞር ደግሞ ጥሩ የሆነ ፍጥነት ይኖረዋል። ተጨማሪ ፈጠን ያለ የሆነ ጥሩ የሆነ ነገር ይኖረዋል ከቅድሙ ካያችሁት። ስለዚህ እዚህ ጋር ምን አደርጋለሁ? ኢንቫቶ ኤለመንት ብዬ ገባና ኦኬ እሺ ወዳጆቼ ኢንቫቶ ኤለመንት እንደዚህ ገብቷል። እንደዚህ ከገባልን በኋላ ምንድነው የምናደርገው? ፋይናሊ ግራፊክስ ቴምፕሌቶች ሊሆኑ ይችላሉ። በምንፈልገው ነገር እየገባን እዚህ ጋር የምንፈልገውን ዌብሳይት ሊሆን ይችላል። የተለያዩ ነገሮች የሌለው ነገር የለም። ትረስት ሚ ጋይስ ዩ ዊል ላቭ ዲስ ቲንግ። ብዙ ነገር አለ። በጣም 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 የሚገርም ነገር ነው ዛሬ ያሳየኋችሁ። በጣም ተጠቀሙበት። ብዙ ነገሮችን ዳውንሎድ አድርጉ። እዚህ ጋር ያሉ ሪሶርሶችን ዳውንሎድ አድርጉና ብዙ ነገር መስራት ትችላላችሁ ጋይስ። አሁን ለምሳሌ ባነር ነክ የምትሰሩ ከሆነ ወዳጆቼ በናና አይ ሚን ኦሬንጅ እስኪ ልበለው በጣም ሃይ ኳሊቲ የሆኑ ኦሬንጆች ፎቶዎችን ያመጣላችኋል። እሺ እሺ እንደምታዩት ሰርች አድርጎ አመጣልኝ። ያው ትንሽ ኮኔክሽን ደከም ስለምትል ነው ይቅርታ። እሺ አሁን እዚህ ጋር እንደምታዩት እዚህ ጋር መጥቶልኛል። እሺ አሁን እዚህ ጋር ይሄንን ዳውንሎድ እስኪ እናድርገው። ለማድረግ እንሞክር። እሺ እሺ ጋይስ እሺ ከዛም በመቀጠል ምንድነው የምናደርገው? ዳውንሎድ የምትለዋን እንነካለን። እሺ ከዛም በመቀጠል ዳውንሎድ የምትለዋን ቲክ አድርገን አድ ዳውንሎድ ቱ አድን ዳውንሎድ። ከዛ በመቀጠል ምን ይመጣልናል? እዚህ ጋር ሮቦት እና ሮቦት ትሉታላችሁ። ሮቦት ናችሁ እንዴ? ስለዚህ ተጫኗ። ሮቦት አይደለሁም በሉት። ከዛም በመቀጠል እዚች ጋር የምታዩትን ከላይ ምን ይላል? ቪክልስ ይላል። መኪናውን ሙሉ አካሉን ትመርጡለት እና ኦኬ ቬሪፋይ ስትሉት አሁንም የሆነ ነገር ስህተት ካለ ይመልሳችኋል። እዚህ ጋር በተሻላችሁ አቅም ተጠንቀቁ ላለመሳት። እዚህ ጋር ደግሞ ኦኬ እዚህ ጋር ግን የሚለን ምንድነው ጋይስ? ትራፊክ ላይት ነው የሚለን። ይቅርታ ትራፊክ ላይት ካለን እዚህ ጋር ይሄን ነው የምንመርጠው እንደዚህ። ከዛ ቬሪፋይ ስንለው አገኘን ማለት ነው። አድ ኤንድ ዳውንሎድ ስንለው ኦኬ ጋይስ በጣም በተሳካ ሁኔታ ፋይላችንን ዳውንሎድ ማድረግ ችለናል። እንደምታዩት ሰመር ኮክቴል ይላል። እዚህ ጋር የኮክቴል ፎቶአችንን ስቶክ ኢሜጃችንን ዳውንሎድ ማድረግ ችለናል ከኢንቫቶ ምንም ያለምንም ክፍያ በነፃ ማለት ነው። እሺ ጋይስ ዳውንሎዳችን ኦልሞስት ጨረሰ። እንከፍተዋለን። በጣም ጥራት አለው። በጣም ጥራት አለው ጋይስ። እንግዲህ እንደዚህ እኔ እዚህ ጋር ያሳየኋችሁ ፎቶ ብቻ ነው። እናንተ ግን ብዙ ነገሮችን ማውረድ የምትችሉበትን ነገር ያው እንግዲህ ያሳየኋችሁ ይመስለኛል። እዚህ ጋር በመግባት ሶሻል ሚዲያ ብዙ ነገሮች አሉ። ሞሽን ግራፊክስ፣ አኒሜሽኖችን ማውረድ ትችላላችሁ። ታይትል ሞሽን ግራፊክስ አኒሜሽኖችን ማውረድ ትችላላችሁ።
እዚህ ጋር በመግባት ፕሮሞሽን ፕሮዳክት ፕሮሞሽኖችን ኢዚሊ ሞሽን ግራፊክስ ስቶክ ፎቴጆችን ቪዲዮዎችን ፍሪ ቪዲዮዎችን ለቪዲዮአችሁ ማውራት ትችላላችሁ ማለት ነው። ስለተከታተላችሁ በጣም አመሰግናለሁ። እኔ ብስራት እሸቱ ከቢ7 ግራፊክስ ይህን ይመስል ነበር የዛሬ ቱቶሪያሌ። ሰላማችሁ ይብዛ።